ብዙቁም ነገሮስ ለናንተ ያቀርባል ማን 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 ሃሮን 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 ቲዩብ السلام عليكم ورحمة الله وبركاته يا تودداتشونا يا تكبراتشو يا هارون تيوب تمل كاتشو تشاتشن انه زاري ببيراوي تياتر تلاك بروغرام تكايدوال بزي يه بروغرام انجدي لوت يتسنيون يا أستاذ بدرو حسينن مسعف مرق عن مكنيات بمادرق نبرا ببيراوي تياتر يتدرقو بروغرام برغتم تلالك أستاذوش انديوم وندموش ليلوشم يتغنيو بثنو كنزا مكاكل دكتر كامال غلطو انديوم دقمو أستاذ أبكر أحمد محمد أول رجاء عنده منشيد محمد أول صلاح لرشم أستاذوش تغين توبتال بزي پروغرام لأي تام أزنان أستماري نبرا نعم بزي يا هارون تيوب تامل پروغرامات چين ودن نانت كوريغا بزالو ملكم كويتا بدايان ما بدايا چين نال من بداي زاري زي زراف سهلتان نال عماني ميتي سنال مسعاف مجمع رسا چين بيوتن من مرقنا ومن المسعاف من مرقبت ساعت مجمع أهم من مرقبت راسنا شامل يتنوّت لغوط على عرهي لوت عدد زاري اهو سنزيني نغراتشن لوت لوت شتان يا لوت مصحف قبل سنين دان السانة مصحف غوصو تشنا يالو حساب بچار اللهم وبهيت يمي كير لو مشروع نو پروجكت نو يالو نو ينبرو سوست اكالاتن بطان لك كبر وبن ادرك انترا اللهم يا قدمو تولد يا نيا تولد ما مچون تولد ترجمة نانسي قنقر استاذ مكمان اجيك بطان بركاته هساويتش الله تشو لوت مصحف است السوم قدي استاندو ان شاء الله المتاقين اسمه يومي هنو باسا سال لزيه مصحف لي كسنسوه فانسار ككاركتر اساسا لانسار بزيه بقنو كإسلاماني مره انسار يتك عميو نقروتش يومي اكاربون لل بالمياه وتشالو النسون كمركاس مسراتو بها ناقزين الله تشون كاربامل عند ويب تزاقايتوان وقلناتشن ويب نبركو تقاندين وزاقات عميو استاذ مبامل ولكن يجب ان يكون هناك افضل من اجل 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 ان يكون هناك افضل من
መጻፉ ከዛ ተመርጧል። አዎ አደራም ሐላፊነት ነው ድምራዊ ሐላፊነት አገሩን የማሳደግ ማህበረሰብን የመቀየር ሐላፊነት ነው። አሁን ወደ እኛ ትውልድ የተሻገረው የሚገኘው እሳቸው ግን ተቀደመ ትውልድ የተረከቡትን ነው። ከታይም መሰላችን ነው ተፈጽሟል ተፈጽሟል። አዎ ለአዲስ ትውልድ አሁን ትውልድ ተረክቧል። ከስ ያደርግልናል አዲስ ትውልድ ሐላፊነት ነው የተረከበው ሐላፊነት ነው አደራ ነው ነገር የሚያስፈልገው ይመስላል ማለት ነው። ለአዲስ ትውልድ አዎ ለውጥ ለውጥ አስፈልገናል። እንደ ህዝብ ለውጥ አስፈልገናል። ማድረግ አለብን መለወጥ አለብን። እዚህ መጽሐፍ ውስጥ ያሉ ሀሳቦች በሙሉ ወደ ህይወት መቀየር የሚችሉ ናቸው። ሰው ያደርገናል። ይህ እዚህ መጽሐፍ ውስጥ ያለው ሀሳብ እንቀጥል። ስለዚህ ቀዳሚ ጀነብን የአሁኑ ጀነብን የራሳቸውን ድርሻ ይዘው ደግሞ ወደ ቤታቸው እንመለሳለን። ከዛ በፊት ተረካቢ ግን እዚህ ናቸው። ተረካቢ እናጠያለን። ወይም ትውልድ እንደ ትንሽ ነገር እኮ ግን ሸጋ ነው ይመስላል። አባታችንን በአክብሮት ወደ መድረክ ተኛቸዋለን። እሺ፣ ድርሻቸውን ይዘው ሸያሉ መርሐባ። ጥቂት ሀሳብ አላቸው። የእሳቸውን ሀሳብ እናድምጥ። ብስሚላህ الحمد لله الذي يجعل اليسر بعد العسر وقال لن يغلب عسر يسرين ورفعنا لك ذكرك فإن مع العسر يسرا إن مع العسر يسرا والصلاة والسلام على الحبيب المصطفى الذي أرسل بالعلم وإخراج الناس من ظلمات الجهل إلى نور الإيمان والعلم. أخواني السلام عليكم ورحمة الله تعالى وبركاته. حقيقة نحن اليوم نحتفل بما ألفه أخونا المهندس بدر حسين ودخل عالم العلم. عالم العلم بابه مفتوح، يدخل الإنسان من باب الهندسة، يدخل الإنسان من باب الطب ومن باب التاريخ ومن أي باب يشئ. هذا الباب باب واسع، فالعلم هو الذي يرفع الله به الناس. فالعلم إذا أراد الإنسان الدنيا والدين كلها من باب العلم. ما من بلد ودولة تقدمت العالم إلا بالعلم. أقل ما يقال أن هذا الجهاز الصغير اللي نفتحه الآن بالعلم كم يخسر من الدنيا. فمن أراد العلم والدنيا فعليه بالعلم. والإسلام أول ما نزل على رسول الله صلى الله عليه وسلم هو العلم. اقرأ باسم ربك الذي خلق، اقرأ وربك الأكرم. وقال في آية أخرى نون والقلم. هكذا أرسل النبي صلى الله عليه وسلم بالعلم. أول ما أنزل على رسول الله صلى الله عليه وسلم العلم. أمة الإسلام أمة علم وأمة الأمن والسلام. فنشكر أخونا عندما قدم هذه الثروة وتركها للأمة. للأمة هذه الثروة تترك للأمة. هذه الثروة ثروة لا تنقضي وتبقى بعد الموت. وأسأل الله أن ينفع به العباد والبلاد وأن يزيد من فضله ويزيد فيه ويفتح عليه أبواب العلم كله. ونشكره على ما قدم. السلام عليكم ورحمة الله تعالى وبركاته. دكتور كمال يا مارينيا ጥረት ስላለ ሙሉ ንግግራቸውን በአረብኛ አድርገውታል። የተናገሩት ነገር ይሄ መጽሐፍ ዛሬ በግልጽ በአደባባይ ለማህበረሰብ ተበርክቷል፣ ይፋ ሆኖ ተከፍቷል። ወንድማችን ኢንጂነር በድሩ ሁሴን ዛሬ ላይ ትልቁን የውቀትን በር ከፍቶ ገብቷል። ለማህበረሰቡም ማሳያ የሆነ ነገር አስቀምጧል። እንደ መግቢያቸው አላህ በአንድ ማህበረሰብ ውስጥ ከችግሮች በኋላ መፍትሄን ከልፋት በኋላ ውጤትን ያመጣል። ለነዚህም መነሻዎች የሆኑት ደግሞ ሰዎች የሚለወጡበት እውቀትና እውቀትን ይዘው የሚንቀሳቀሱበት መርህ ስለሆነ ነብያችን ሰለዋቱላሂ ዐለይሂ ወሰለም አላህ ሱብሃነሁ ወተዓላ ወደዚህ ምድር ላይ ሲልካቸው እውቀትን ይሄን ማህበረሰብ ሊያናግሩበት የሚችሉበትን ቋንቋ የእውቀትን መርህ የያዘ መጽሐፍን ይዘው መጀመሪያው አንብብ ሁሉን ነገር በፈጠረው ጌታ የሚለውን ቃል መርህ አድርገው ነው የመጡት። አንድ ያረጋገጡ የለውጥ ውጤት ባለቤቱ ነው ምድር ላይ መሪ ሆኖ የተቀመጡ ሀገርም ህዝብም ሲታይ መሰረታቸው እውቀት ነው። በእውቀት ትልቅ ደረጃ ደርሰዋል፣ ብዙ ነገርን ሰርተዋል። ስለዚህ ይሄ መጽሐፍ ይሄንን ትልቅ ነገር አመላካች አድርጎ ኡስታዝ በድሩ ወይም ኢንጂነር በድሩ አቅርቦታል። አገር
حزب ميتقمبت اندميون تسفا ادرغالو بلوال دكتور ማመሰግናለን መልእክታቸው እንግዲህ ይህ ነው እውቀት የሁለት ዓለም ስኬትን ያጎናጽፋል የሚል አብይ ሐሳብ ነበራቸው ማመሰግናለን ዶክተርን በጣም በክብር ወደ መጥበት ሽማለ መስተባካችሁ ወራት ታወለሉ ማመሰግናለን እንግዲህ የምንገኘው የለውጥ መጽሐፍ የምረቃ ልዩ ፕሮግራም ላይ ነው ያለነው ቀደም ሲል በምንም ማጣራሽ ስለሚመረቅ አንተ ግሩም መጽሐፍ አንስተን ነበር ከዛ በፊት ቀጠሮ እንዳትይዙ አሁን በ13 ግንቦት 13 ለየት ያለ በዘቱን በአይነቱ ምድብ የተለየ በዓለም አቀፍ ደረጃ በእስላማዊ ታሪክ ተጻጻፍ ክህሎታቸው አንቱታን ተቀናጅት ሼህ ዶክተር አሊ መሐመድ አሰላሚ ያዘጋጁት የረሱሉ አለይሂ ሰላቱ ወሰላም ታሪክ የሲራ መጽሐፍ ግንቦት 13 2009 በፒያሳ ከሚገኝ የሀገር ፍቅር ቲያትር ይመረቃል ሁላችሁም አንዳንድ ሰውዛችሁ መጣችሁ ከሆነ ብቻ ተባባላችሁ ማመሰግናለን ተርጓሚው እጅግ በጣም በርካታ መጻሕፍቶችን ለውማ ያበረከተ ይገኛል አብዱላህ ማን ፍልፍታችን ይገኛል አብዱላህ እንግዲህ ደረ አሁን ማን ጠፍ ነው የምንለው የትውልድ ሐላፊነት ሰዓት ላይ ነው የምንገኘው አዲሱ ትውልድ አለ የኛ ትውልድ አለ ስለለውጥ ምን ተሰማህ አብዱላህ ቢስሚላህ አልሐምዱሊላህ ረብል ዓለሚን والصلاه والسلام على رسول الله صلى الله عليه وسلم አልহামዱሊላህ እንኳን ከቀደምቱ ትውልድ ያላደረገኝ መሐመድ ያሁኑ ትውልድ መሆናችን ምናልባት ከተጠያቂነት ያድነናል ብለን ባናስብ ያለፈው ትውልድ ብዙ ነገር ለሀገር ለማህበረሰብ ለለውጥ ትልቅ ነገርን ሰርተዋል ፈዋል ዛሬ ላይ ደግሞ እኛ ተገኝተናል ዛሬ የትናንትን ተረት አድርጎ ማውራት አይደለም የሚጠቅመው ለነገም የተሻለ ነገር ማውረስ ነው ከኛ የሚፈልገው የሚጠበቀው ለዚህም ደግሞ ለውጥ መሰረታዊ ሐሳባችን ወይም ደግሞ መሪ ቃላችን ሆኖ ማህበረሰቡ ሊለወጥበት የሚችልን ስራ ማበርከት መስራት መጻፍ ማንበብና ሆኖ መገኘት ከኛ የሚጠበቅ ግዴታ እንደሆነ አምናለሁ። ኡስታዝ በድር ሁሴን ይሄንን መጽሐፍ ለውጥን ሲያበረክት ወይም ደግሞ ለውጥ ለማህበረሰቡ ሲያቀርብ እኔ እንደ መጽሐፍ ብቻ አድርጌ አላስበው አንድ ማህበረሰብ ላይ ለለውጥ የሚሆኑ መነሻ ምክንያቶች ሁሉ ጊዜም ይኖራሉ። እነዛ ምክንያቶች የተለያየ ነገር ናቸው። ንግግር ሊሆኑ ይችላሉ ጽሁፍ ሊሆኑ ይችላሉ ግለሰቦች ሊሆኑ ይችላሉ በተለያየ መልኩ ይገለጻሉ ምናልባት ዛሬ ካለንበት ተጨባጭ እየተስተዋለ ካለብን ችግር ከምን ፈለገው እድገት ብልጽግና አገር እንደ አገር ወደ ተሻለ ደረጃ መሸጋገር ማህበረሰብ እንደ ማህበረሰብ የበለጸገ በእውቀት በመነጋገር በመዋየት የሚያስብ ትውልድና ይህን አስተሳሰብ የያዘ ማህበረሰብ ያስፈልገናል ለዚህ ደግሞ ትልቅ የሆነ የለውጥ ብፌ ወይም ደግሞ አማራጭ መነሻ ምክንያት የሚሆን መጽሐፍ በድሩ ሁሴን ዛሬ ላይ እዚህ ማህበረሰብ ውስጥ አበርክቷል ይሄ መጽሐፍ አንብበን እናስቀምጠው ወይም ደግሞ ገጹንና ጀርባውን ይያየን ብዙ ጊዜ መጽሐፎች አላልቁ ይያልኝ የተቸገር ከመጨረሻው ነው ምን ጀምራቸውና ጥሩ መጽሐፍ ነው ብለን እንዘጋለን ዛሬ ላይ ግን ከመጀመሪያው ጀምረን እስከ መጨረሻው ጨርሰን ከመጨረስ አልፈን ደግሞ መጽሐፉ ላይ የተቀመጡትን መልእክቶች ወይም ደግሞ የለውጥ መሰረታዊ ሐሳቦች ተብለው በታሪክ አጋጣሚ የተፈጸሙ ዛሬ ላይ የተስተዋሉ ትውልድ ሊሰራቸው የሚገባና እንደ ምክንያት ነው የቀረቡ ብዙ ሐሳቦች ስላሉት እነዛን ወደኛ ማውረድ እንዳለብን ነው አደራ ልንፈልገው እነዚህ ነገሮች ሁላችንም በየቦታው ተደራጅተን በቡድን ሆነን የኛ ድርሻ የቱ ነው እኛ ለዚህ ማህበረሰብ ልናበረክት የምንችለው ምንድነው ብለን አስበን ይሄንን መጽሐፍ እንደምንሻ ሐሳብ አድርገን ይዘን ለለውጥ እንድንንቀሳቀስበት ነው አደራምለው በርግጠኝነት ትልቅ መነሻ እንደሚሆን አምናለሁ ብዙ ነገር ያሳየናል ብዙ ነገር ያመላክተናል በርግጥ ከተጠቀምንበትና መጽሐፉን ወደ መሬት ለማውረድ ከተንቀሳቀስን ውጤቱም ምርቃ ይሆንም ምናልባት እነ መሐመድ በድሩ እነ ኑራ በድሩም አይረግሙንም ኢንሻአላህ ሰርተን አሳይተናቸዋል መልካም ነገርን አስቀምጠንላቸዋልና ያ እንደሚሆን ተስፋ አደርጋለሁ ወደ ለውጥ ወደ ተግባር ወደ ስራ እንለውጠው ይሄንን መጽሐፍ ይሄ እንደሚሆን እርግጠኛ ነኝ ያው በመፈክር አይለወጥም ብሏል ዛሬ ግን እስቲ መፈክርን የለውጥ መነሻ አድርገን እናያዘውና ሁላችንም ቃል ገብተን በለውጥ ስራ ለመስራት በለውጥ ተደራጅተን ለማህበረሰብ ለሀገር ለትውልድ የሚጠቅም ነገር ለማስቀመጥ እንድንችል ቃል እንግባ ነው ምለው አመሰግናለሁ ወንድማችን በድሩ ላደረገው ጥረት የሄደበት መስመር እስር ቤት ላይ ያለ ያሳለፋቸው እንግልቶች ነዛ ጫናዎችና ትንሽ ጢሙን ብቻ ቢያሸብቱምና በጣም ሽበቱን ቢያበዙም ለማህበረሰቡ ግን ትልቅ ነገር እንዲያበረክት እድል ሰጥተውታልና
الله بركة يدرك الله نزهم نجس أقروش انديو على مكنيات على طمنا الله يبارك عشون أمنا وبالله التوفيق والسلام عليكم ورحمة الله وبركاته السلام ورحمة الله وبركاته السلام ورحمة الله وبركاته السلام ورحمة الله وبركاته ተዛሪ ጀምሮ ሁላችንም እንደወጣለን አሁን ደግሞ ቀጣይ ተረታዊ ድንት የሚያስተናግድ መልእክታለ መልእክት ሳይሆን ከመጽሐፉ ላይ ደስ ያለንና እንደው እንደጋም እንደዋል በመጀመሪያ ስምህ ማን ነው? መሐመድ መሐመድ ስሙ ግን መሐመድ ነው እንጂ መሐመድ አይመስለኝም ምንድን ነው ያዘጋጀህልን? የሙቀን ማስታወሻ የሚሉት የለውጥ ሩብ አገር ማነቦ ጥኛና ሶስተኛ ስለዚህ እንደ ተደስት እንዲያዳምጡ ሆነ አይደል መጠየቃቸው ጀመረ። አንደኛ የለውጥ ሁሉ መነሻ ያስተሳሰብ ለውጥ መሆኑን አትዘንጋ። ከየትኛውም ውሳኔ በፊት እውቀትን አስቀድም። እውቀትህን ለማዳበር ሁሉንም አይነት መንገዶች ተጠቀም። ሁለተኛ ትውልድ የግለሰቦች ቅብብሎች ነው። ራስህን በመለወጥ ለትውልድህ ትራት የበኩልህን ኃላፊነት ተወጣ። ሶስተኛ የመጀመሪያው መለኮታዊ ቃል አንብብ የሚል መሆኑን ሁሉም አስተውል። ከንባብ ጋር ራስህን በጽኑ አስተሳስር። የህይወትህ መሰረት በእውቀት ላይ ይታነጽ። እሺ እኔ ነው መስላል ወደኔ ያያ አይደለም እንጂ ፍስቱን ምን እንደምናለከተው። እሺ እታመጻለሁ ወደ ህታችን ለምጣ። ሰምሽን ኑራ በቅርባ ኑራ በቅርብስቲ ያዘጋጅሽልን። አሁንም ከዚህ ከሉቅማን ማስታወሻ ሲሆን አራተኛው አምስተኛውና ስድስተኛው ነው። አራተኛው የሰይጣኔን ልጓም የሚጨብጡት አንባቢ ህዝቦች ናቸው። በጥንቱ ዘመን ግሪካውያንና ሮማውያን በመካከለኛው ዘመን ሙስሊሞች በዘመናችን ደግሞ ምዕራባውያን በንባብ አፍቃሪነታቸው የሚታወቁ ህዝቦች ናቸው። ከቁስጥ አምስተኛው ደግሞ ከቁስጥ ድህነት ይልቅ የአእምሮ ድህነት አደገኛ መሆኑን ወቅ የበለጸገ አእምሮ የቁስ ዓለም የማበልጸግ አቅም አለው። የአእምሮ ድህነት ግን የበለጸገን የቁስ ዓለም ያወድማል። ስድስተኛው አእምሮን ለማልማት የማይሰራ ትውልድ ወደ ጥፋት የሚወስደው አጭር ጎዳና በመከተል ላይ ነው። 7 8 9 እና 10 አለ እኔና ዲኖ እናንደብላችሁ። እሺ ሰባተኛ ዲን ዘመኑ ያመጣው ሁሉ ምን በመዋጥ ተቀበል የጥንቱን ሁሉ አቀደስ ከዘመኑ መልካም ከጥንቱን ጥሩ መምረጥ የሚያስችል አስተሳሰብ ይዛ አው ይገርም ነው። ለውጥ የሚያነበው ትውልድ ይሸልማል። እንግዲህ የዘመናችን ትውልድ ማሳያ ነው። አብዱሴ እናመሰግናለን። ሰባተኛውን እንግዲህ ዲን አቅርበናል። ስምንተኛው ከጭፍር የሃይማኖት ወይም የፖለቲካ አመለካከት በቀን ዝምርነት ራስን ጠብቅ። ዕውቀት ላይ የተመሰረተ እምነት አዳብር። ዕውቀት ልቦናን ያሰፋል፣ እይታን ያስተካክላል፣ ሽልማቱን ቀጥሏል። ከዚህ ማለት ነው ከኋላችን ነፍስን ከጭንቀት ከሀዘንና ከመደረት ይገላግላታል ነው የሚለው። ዘጠነኛው የትኛውም ትውልድ ለሀገር የሰራ አስተሳሰብ ተሰማ በሀገርና በወገን ላይ የፈጸመ ወገንን ያስወግዛል። ታሪክ መንታምን ለማገልበትና ስህተትን ለመማር መዋል ይኖርበታል። በዚህ የተሻለ ዘመን ይፈጠራል። አስረኛው የሉቅማን ማስታወሻ በታሪክ ውስጥ አይነኬ ነገር የለም፣ በተለይ የሀገራችን ታሪክ በአዲስ መልክ ሊበጠር ግድ ይለዋል፣ በሳይንሳዊ መንገድ መፈተሽ ይኖርበታል። ይህ ሲሆን ግን የተሻለች ኢትዮጵያን መፍጠር ዋንኛ ግብ መሆን ይኖርበታል። አላማው ተሰራው ነው ለነገራችን ነው። ዛሬ ተሰራው ነው እንግዲህ የተሻለች ኢትዮጵያ ለመፍጠር የሚል አንድ መነሻ ይዘን ነው እንግዲህ ለመጪው ትውልድ ኡስታዝ አብዱልፈታህ አስደስተውኛል ብሎ መጽሐፍ መግዣ ነው የሰጣቸው። ልክ ነው ይሄ ነገር መጽሐፍ መግዣ ነው። ደግሞ ዘመን ለነገሩ መጽሐፍ ለመቶ ብር ይሸጥህም እስቲ ያሳየን ከሲዲው ጋር
በጣም ጥሩ ይሁን። ወደ ተከታይ ፕሮግራማችን እናልፋለን። ኑራውና አማሜን ቢል ወደ መጥቆት ሽምናል። ለአዲስ ትውልድ ብር ብቻ አይደለም አዳዲስ ነገሮች ብዙ ቁም ነገሮች ለናንተ ያቀርባል ማን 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 ሃሮን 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 ቲዩብ